በአዳማ ከተማ አሽከርካሪውና ረዳቱ በፖሊስ ቁጥጥር ስር ውለዋል። ምን አድርገው ምን ፈጽመው የሚለውን ነገር ደግሞ በዝርዝር የምንመለከተው ነው። በራሳቸው ወጪ ለ14 ቀናት ሆቴል ተቀው ያላችሁ የተባሉ ኢትዮጵያውያን የምንከፍለው ገንዘብ የለንም ብንልም የሚሰማን አጥተናል ሲሉም ቅሬታቸውን አሰምተዋል። ከውጭ ወደ ሀገር ውስጥ የሚገቡ አቅም የሌላቸው መንገደኞች በአዲስ አበባ ዩኒቨርሲቲና በሁለተኛ ደረጃ ትምህርት ቤቶች እንዲያርፉ እየተደረገ መሆኑንም መረጃዎች ደርሰው ሰውናል። በተጨማሪ ሚሊኒየም አዳራሽ የጤና አገልግሎት መስጫ አድርጎ ለመጠቀም ዝግጅት መጠናቀቁንም የጤና ሚኒስቴር ገልጿል። ከዚህ ውጪ የአሜሪካ ኤምባሲ ላልተወሰነ ጊዜ ተዘግቷል። ለምን የሚለውንም በዝርዝር እናያለን። ከዛ ውጪ በትግራይ ክልል እንቅስቃሴዎች በሙሉ ለሁለት ሳምንታት ታግደዋል። እንዲሁም በኮሮና ቫይረስ ሳቢያ የተጣለውን ገደብ የሚጥሱ ዜጎች 40 ጅራፍ ይጠብቃቸዋልም ተብሏል። የታገር ነው እናማናቸው 40 ጅራፍ የሚቀጡት የሚለውንም በዝርዝር እንመለከታለን። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ በኢዮሃ መረጃችን አሁን ይወጡ ትኩስና አዳዲስ መረጃዎችን በተለይ ከኮሮና ጋር በተያያዘ ዓለም አቀፍ አህጉር አቀፍና እንዲሁም ሀገር አቀፍ መረጃዎችን ወደናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። በመጀመሪያም አሽከርካሪውና ረዳቱ ዛሬ በቁጥጥር ስር ውሏል። አሽከርካሪውና ረዳቱ የት ነው በቁጥጥር ስር ያሉት ለምን የሚለውን ደግሞ እንመለከታለን። በአዳማ ከተማ ነው ጉዳዩ የሆነው። በኮሮና ቫይረስ ምክንያት ረዳቱን መልስ አይጠይቁ የሚል መልእክት ለጥፈው የትራንስፖርት አገልግሎት ሲሰጡ የነበሩ አሽከርካሪና ረዳት ናቸው በቁጥጥር ስር የዋሉት። የምዕራብ ሸዋ ዞን የትራፊክ ቁጥጥር ክፍል ኃላፊ የሆኑት ኢንስፔክተር ኢስማኤል አባድር አሽከርካሪው ከተሳፋሪዎች በህገወጥ መንገድ ገንዘብ ለመሰብሰብ ጥረት ማድረጉን አሳውቋል። መልስ አትጠይቁ ማለት ዘረፋ ነው ያሉት ኢንስፔክተሩ ረዳቱና አሽከርካሪው በቁጥጥር ስር መዋላቸውንና ምርመራ እየተደረገባቸው መሆኑንም ተናግሯል። ኢንስፔክተሩ ጨምረውም ማህበረሰቡ የትራንስፖርት አገልግሎት ሲጠቀም ራሱን ለቫይረሱ እንዳያጋልጥ አስፈላጊውን ጥንቃቄ ማድረግ እንደሚኖርበትም አስታውሷል ሲል የዘገበው ቢቢሲ ነው። ወደ ሁለተኛው መረጃችን ስናልፍ ደግሞ በራሳችሁ ወጪ ለ14 ቀናት ሆቴል ትቆያላችሁ የተባሉ ኢትዮጵያውያን የምንከፍለው ገንዘብ የለ ለንም ብንልም የሚሰማን አጥተናል ብለዋል። ከዱባይ እና ከሌሎች ሀገራት አዲስ አበባ ደርሰው በቦሌ ዓለም አቀፍ አውሮፕላን ማረፊያ በራሳቸው ወጪ ለ14 ቀናቶች ትቆያላችሁ የተባሉ ኢትዮጵያውያን የምንከፍለው ገንዘብ የለንም ብንልም የሚሰማን አጥተናል ሲሉ ተናግሯል። በዚህ ጉዳይ ላይ ማብራሪያ የተጠየቁት የአየር መንገዱ የኮሚኒኬሽን ክፍል ጥያቄያችሁን በጽሁፍ ላኩልን ሲል እንደመለሰም ነው ያስታወቁት። የከተማ መስተዳድሩ በበኩሉ መንግስት መክፈል ለማይችሉ ከውጭ ተመላሽ ዜጎች ጊዜ ማቆያ ወይም ማደሪያና ምግብ አሰናርቶ እየጠበቃቸው ነው። ኢትዮጵያውያኑ ፈጽሞ መጉላላት የለባቸውም ሲሉ መናገራቸው ይታወሳል። ሆኖም ግን ከኢትዮጵያ አየር መንገድ አካባቢ እየወጡ ያሉ መረጃዎች ግለሰቦቹን ወይም ከውጭ ሀገር የሚመጡ ኢትዮጵያውያንን ለማስተናገድ ብዙም ፈቃደኝነት አይስተዋልበትም፣ በዛ ላይ ክፍያው በጣም ከፍተኛ ነው፣ ያንን ደግሞ የመክፈል አቅም የለንም እያሉ ብዙሃኑ እየተናገሩ ነው ያሉት። መንግስት ለዚህ አፋጣኝ ምላሽ ሊሰጥ ይገባልም ተብሏል። ከዚሁ መረጃ ጋር በተያያዘ ከውጭ ወደ ሀገር ውስጥ የሚገቡ አቅም የሌላቸው መንገደኞች በአዲስ አበባ ዩኒቨርሲቲና በሁለተኛ ደረጃ ትምህርት ቤቶች እንዲያርፉም ተደርጓል። መንግስት ባዘዘው መሰረት አቅም የሌላቸው መንገደኞች ለ14 ቀናት በቦሌ መሰናዶ ትምህርት ቤት እንዲያርፉ መደረጉን የታወቀው በመንገደኞቹ ዘንድ የተፈጠረውን ግርግር ትናንትና መመልከታችን ይታወሳል። ይህንኑ ጉዳይም ይዘን የቦሌ ክፍለ ከተማ ፖሊስ መምሪያ ለማግኘት ሞክረናል ሲል ዘገባውን ያወጣው ሸገር ኤፍኤም ነው። ሸገር ለጊዜው መምሪያውን ባያገኝም ይህንኑ ስራ ያመቻቸውን የከተማ መስተዳድሩን ስለተፈጠረው ችግር መጠየቁን አስታውቋል። የከተማ መስተዳድሩ ፕሬስ ሴክሬታሪያት ፌቨን ተሾመ መልሳቸውን ለሸገር እንዳስረዱት ብሎ መረጃው እንዳወጣው እርሳቸውም እንዲህ ያለው ነገር ዳግም እንዳይፈጠር ከነገ ጀምሮ የሚገቡ መንገደኞች በአዲስ አበባ ዩኒቨርሲቲና በቂሊንጦ ከፍተኛ ተማሪ ቤት ያርፋሉ ብሏል። እነዚህም ዩኒቨርሲቲዎች የተሻሉ እንደሆኑና የራሳቸው ምቹ አገልግሎት መስጫ አላቸው ሲሉ ነው ለሸገር መናገራቸውን ሸገር ያወጣው መረጃ የጠቆመው። ከተማ መስተዳድሩ ከውጭ ሀገር ቤት ለሚገቡ መንገደኞች ከአዲስ አበባ ዩኒቨርሲቲና ከቂሊንጦ ተቋም ሌላም ተጨማሪ ቦታ ተሰናድቶላቸዋልም ብሏል። ቢሮ ዛሬ በአንዳንድ ማረፊያ ቦታዎች የተፈጠሩ ችግሮችም እንዳይደገሙ ከነገ ጀምሮ የበረታ ስራ እንሰራለን ማለቱን የዘገበው ሸገር ኤፍኤም ነው። ከዚሁ ከሀገር ውስጥ የኮሮና ቫይረስ መረጃ ሳንወጣ የሚሊኒየም አዳራሽ የጤና አገልግሎት መስጫ አድርጎ ለመጠቀም ዝግ
ድርጅቶች የተደረጉ መሆኑን የገለጸው የጤና ሚኒስቴር ነው። የኮሮና ቫይረስ ወረርሽኝ የሚያደርሰውን ጉዳት ለመቀነስ የሚሊኒየም አዳራሽን የጤና አገልግሎት መስጫ አድርጎ ለመጠቀም ዝግጅቶች እየተደረጉ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። የኮቪድ-19 ወረርሽኝ ሊያስከትል የሚችለውን ጉዳት ለመቀነስ የተለያዩ የቅድመ ጥንቃቄ ስራዎች እየተሰሩ እንደሚገኙም ነው ሚኒስትሯ የተከሰችው። ዶክተር ሊያ እንዳስተዋወቁት በሽታው የከፋ ጉዳት ሲያደርስ ግለሰቦችና ተቋማት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪያው አቅርበዋል። ሁሉም ኢትዮጵያዊ በዚህ ሰዓት መተሳሰብ መደጋገፍ ይኖርበታል። በመሆኑም ሁላችንም ይመለከታልናል ብለን ልንደጋገፍና ልንተባበር ይገባናል። ያንን ማድረግ ካልቻለን ከፍተኛ ጉዳት እንደሀገር ልናስተናግድ እንችላለን ሲሉም ነው የተናገሩት። ከዚህ መረጃ ጋር በተያያዘ የአሜሪካ ኤምባሲ ላልተወሰነ ጊዜ መዘጋቱ ታውቋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በኮሮና ቫይረስ ስርጭት ምክንያት ላልተወሰነ ጊዜ ዝግ ተደርጓል። ኤምባሲው ዛሬ ባወጣው መግለጫ ከቫይረሱ ስርጭትና የኢትዮጵያ መንግስት የቫይረሱን ስርጭት ለመግታት ከሚያደርገው ጥረት አናሳነት አንጻር ኤምባሲውን በጊዜያዊነት መዝጋት አስፈልጓል ብሏል። ኤምባሲው ለዜጎቹ ጭምር ያደርግ የነበረውን የፓስፖርት እድሳት፣ ከሀገር ውጪ የወሊድና የሞት ምዝገባን ጨምሮ ሌሎች አገልግሎቶችን እንደማይሰጥ ነው ያስታወቀው። በትግራይ ክልል እንቅስቃሴዎች ለሁለት ሳምንታት ታግደዋል። በትግራይ ክልል ከከተማ ወደ ከተማ እንዲሁም በገጠርና በከተማ መካከል የሚደረግ ማህበራዊ እንቅስቃሴ እንዲቋረጥ መወሰኑን የገለጹት ደግሞ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረ ጽዮን ገብረ ሚካኤል ናቸው። ምክትል ርዕሰ መስተዳድሩ ዛሬ በሰጡት መግለጫ ላይ ትናንት የትግራይ ክልል መንግስትና ስራ አስፈጻሚ የኮሮና ቫይረስ በሽታን ለመከላከልና ለመግታት የወጣውን የአስቸኳይ ጊዜ አዋጅ አብራርተዋል። በዚህም መሰረት በትግራይ ክልል ውስጥ ከከተማ ወደ ከተማ፣ ከገጠር ወደ ከተማና በገጠሮችና ገጠሮች መካከል የሚደረግ ማንኛውም እንቅስቃሴ እንዲቆም ተወስኗል ብሏል። በተጨማሪም ህዝብ በብዛት የሚሰበሰብባቸው የገበያ ቦታዎች መታገዳቸውንና ሰርግና ተዝካር የመሳሰሉ ማህበራዊ ስነ ስርዓቶችም እንዳይካሄዱ መወሰኑን ዶክተር ደብረ ጽዮን አብራርቷል። ይህ ክልከላ ለሁለት ሳምንታት የሚቆይ ሲሆን እንዳስፈላጊነቱ ሊራዘም እንደሚችልም አመላክቷል። በኢትዮጵያ ውስጥ እስካሁን 12 ሰው በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን በትግራይ ክልል በበሽታው ተጠርጥረው ምርመራ ከተደረገላቸው ሰዎች ውጪ መያዛቸው የተረጋገጠ ሰዎች እንደሌሉም ነው በመግለጫው ላይ የተገለጸው። በመጨረሻም በኮሮና ቫይረስ ሳቢያ የተጣለውን ገደብ የሚጥሱ ኡጋንዳውያን አርባ ጅራፍ ይጠብቃቸዋል ሲሉ ዩዌሪ ሙሴቬኒ ተናግሯል። አፍሪካዊቷ ሀገር ኡጋንዳ ህዝቦቿ ከኮሮና ቫይረስ ወይም ኮቪድ-19 ስርጭት ለመታደግ የተለያዩ እርምጃዎችን መውሰድ ቀጥላለች። በዛሬው ዕለት የህዝብ መጓጓዣ አገልግሎት የሚሰጥ አውቶቡስ፣ ሎንቺና ሚኒባስ፣ ቦዳ ቦዳ ሞተር ሳይክል ማለት ነው እና ሌሎች ህዝባዊ አገልግሎቶችን ሁሉ ለሁለት ሳምንታት ከአገልግሎት ውጪ እንዲሆኑም አድርጋለች። የጭነት መኪናዎች መሰረታዊ የምግብ ፍጆታና አስፈላጊ የህክምናና ለችግሩ ጠቃሚ የአገልግሎት ቁሳቁሶችን ለማዘዋወር ብቻ እንዲውሉ የተፈቀደ ሲሆን የቤት መኪናዎችም እንዳይንቀሳቀሱ ተከልክለዋል። የሀገሪቱ መንግስት ትልልቅ የመገበያያ ስፍራዎችን ቀደም ብሎ የዘጋ ሲሆን ከምግብና ከመሰረታዊ ፍጆታ እቃዎች አቅርቦት ውጪ ያሉትን ትንንሽ ሱቆች ሁሉ ዘግ እንዲሆኑ አድርጓል። በዚህ የተነሳም ከተማ ሁሉ ረጭ ማለቱን ከስፍራው ያገኘነው መረጃ ያመለክታል። የመንግስት የደህንነት ኃይሎችና ሰራዊቱ ከአስቸኳይ ጊዜ የህግ ማዕቀፍ ውጪ የሆኑ ግለሰቦችንና ማህበረሰቦችን አዋጁን በማስጠበቅ ላይ ናቸውም ተብሏል። ይህንን አዋጅና ማስጠንቀቂያ የተላለፉ ግለሰቦች ግን አርባ ጅራፍ ይጠብቃቸዋል ሲሉ ነው ዩዌሪ ሙሴቬኒ የተናገሩት። ኡጋንዳ ያወጣችውን ህግ ተከትሎ ማህበረሰቡ አዋጁን ተግባራዊ ያደርጋል ተብሎም ይጠበቃል። ያልተለመደ አይነት ፍርድ ነው። ሆኖም ግን ዜጎቻችንን ለመጠበቅ ምንም ነገር ከማድረግ ወደኋላ አንልም። በመሆኑም ኮሮናን ባይፈሩ ምናልባትም ጅራፉን ፈርተው ከቤታቸው አለመውጣትን ተግባራዊ ያደርጋሉ ተብሎም ይጠበቃል። ውድ የኢዮሃ ሚዲያ ቤተሰቦቻችን በኢዮሃ መረጃችን ለሰዓቱ መረት መረት አድርገን ትኩስ አዳዲስና አስገራሚ ያልናቸውን መረጃዎች በተለይ ከኮሮና ቫይረስ ጋር የተያያዙ ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ መረጃዎችን ነበር ወደ እናንተ ያደረስ ነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶዎችን ለማግኘት ካሻው ከዚህም በተጨማሪ በተለይ
አሁን ላይ አንገብጋቢና ወቅታዊ ጉዳይ የሆነውን የኮሮና ቫይረስን በተመለከተ በየሰዓቱ አዳዲስ መረጃዎችን ለማግኘት ካሻው ዮሐ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሁላችን።